ሰላም ጤና ይስጥልኝ ወደ ኔት ከብራችሁ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የ10ኛ ክፍል ባዮሎጂ ዩኒት 3 ባዮኬሚካል ሞለኪውልስ የሚለው ዩኒታችን ነው። በዚህ ቪዲዮ የዩኒቱን 3ኛ ክፍል እናያለን። ርዕሳችን የሚሆነው እንግዲህ ኦርጋኒክ ሞለኪውልስ የሚል ይሆናል። ከዚህ ቀደም እንግዲህ በፓርት 1 እና በፓርት 2 ስለ ኢንኦርጋኒክ ሞለኪውል እንዲሁም ስለ ኢንኦርጋኒክ አዮን ለምሳሌ ኢንኦርጋኒክ አዮን የምንላቸው እንደ ሶዲየም አዮን፣ እንደ ክሎራይድ አዮን፣ ፎስፌት አዮን፣ ፖታሺየም አዮን፣ አዮዲን፣ አይረን ምናምን መሰል ነገሮች እንዴት እንደሆኑ ዲቴል አይተናል። በሰውነታችን በቀን ውስጥ ምን ያክል አማውንት ያስፈልገናል፣ የትኛው የሰውነታችን ክፍል ላይ ስራቸውን ይሰራሉ ምናምን የሚሉ ነገሮችን በሙሉ ኢንዲቴል ተማምረን ነበር ማለት ነው። ስለዚህ ፓርቱን መለስ ብላችሁ ማየት ትችላላችሁ ማለት ነው። ሶ ፎር ቱዴይ ዊል ዲስከስ አባውት ኦርጋኒክ ሞለኪውል። እንግዲህ ኦርጋኒክ ሞለኪውል ትንሽ ሰፋ ያለ ስለሆነ በሰዓት ተገድበን ነው የምናነበው ወይም የምንማረው ማለት ነው፣ የምናጠነው ማለት ነው። ኦኬ። ስለዚህ ይህ ዩኒት በአጋጣሚ ሆኖ በቶፒክ የተከፋፈለ አይደለም። አንድ ቶፒክ ሆኖ በስሩ አንዳንድ ትንንሽ ኮንሰፕቶች ነው ያሉበት ማለት ነው። ስለዚህ በሰዓት ክላሲፋይ እያደረግን በ30 ደቂቃ ክፍተት እንጨርሰዋለን ማለት ነው ዩኒቱን። ስለዚህ ለሚቀጥሉት 30 ደቂቃ ያክል አብረን እንቆያለን ስለ ኦርጋኒክ ሞለኪውል እየተማማርን ማለት ነው ጋይስ። ስለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ፣ ቪዲዮውን ላይክ በማድረግ ጀምሩት። ከዛ በተጨማሪ ለጓደኞቻችሁ ሼር ማድረጋችሁንም መርሳት አይኖርባችሁም ማለት ነው። አብራችሁ ይቆዩ። መልካም ቆይታ። ኦኬ። An organic molecule is a compound that contains carbon and is found in living thing. ካርበን የያዘ ኮምፓውንድ most of the time ካርበን and ሃይድሮጅን ነው የሚለው። ካርበን የያዘ ኮምፓውንድ ሊቪንግ ቲንግ ላይ የሚገኝ ካርበን form the basis of organic life due to its availability in the form of large and complex molecules via covalent bonding. alright, ካርበን እንግዲህ ላይፍ ያላቸው ወይም ህይወት ያላቸው አካላቶች ላይ ይገኛል። የሚሆነበት ምክንያት እንግዲህ the ability to form large and complex molecule ነው። ላርጅ እና ኮምፕሌክስ የሆነ ሞለኪውል መስራት ስለሚችል ነው። በምን አማካኝነት ካል ኮቫላንት በሚባለው ቦንድ። ከዚህ ቀደም እንግዲህ ስለ ዋተር ስናወራ ኢንኦርጋኒክ ኮምፓውንድ ላይ ማለት ነው በሃይድሮጅን ቦንዲንግ እንደተያያዘ አይተናል። በዚህ ጊዜ ደግሞ ካርበን በኮቫላንት ቦንድ ነው የተያዘው ማለት ነው። Four principal groups of organic compounds contribute to much of the structure and function of living thing. These are carbohydrate, lipid, protein, and nucleic acid. ስለዚህ በዚህ ኦርጋኒክ ሞለኪውል በሚባለው ውስጥ የሚጠቃለሉ ዋና የምንላቸው እነዚህ አራቱ ናቸው። ካርቦሃይድሬት፣ ሊፒድ፣ ፕሮቲን ኤንድ ኒውክሊክ አሲድ የሚባሉት እንግዲህ ሊቪንግ ቲንግ ባጭሩ ስራውን በአግባቡ መስራት እንዲችል የሚያደርጉ ናቸው ማለት ነው። ለምሳሌ እኛ ሰዎች ካርቦሃይድሬት፣ ሊፒድ፣ ፕሮቲን፣ ኒውክሊክ አሲድ የሚባል ነገር ከሌለን ሰውነታችን ፋንክሽን ማድረግ አይችልም፣ ስራውን መስራት አይችልም ማለት ነው። አፍተር ዩር ወርኪንግ አክቲቪቲ ላይ እንግዲህ የተሰጠ አክቲቪቲ አለ። አይ ቲንክ ዊች አክቲቪቲ ዚስ አክቲቪቲ አፍተር ዲፋይኒንግ ዋት ዲ ኦርጋኒክ ሞለኪውልስ አር ብሎ ጥያቄዎችን ይጠይቃል። ስለዚህ ይህን ከሰራም በኋላ your teacher will introduce you to the major organic molecules, the type of food items from which we get the major organic molecule and the elements that form each organic molecule and monomers and the result of polymerization of the monomer will be slightly introduced ይላል። ስለዚህ ያው መምህሮቻችሁ ክላስ ውስጥ የምግብ አይነቶችን ከየት እንደሚገኙ መኖመራቸው ፖሊመሩ ምንድነው የሚለውን ነገር ያስረዷቸዋል ብሎ ነው የሚያስቀምጠው ማለት ነው። Finally, you will laboratory activity food test for each of the food item you study. ስለዚህ የተለያዩ የፉድ አይተሞችን ሆምሩም ቲቸራችሁ ማለት ነው ያሳያችኋል። ከዛም ላብራቶሪ ላይ ፉድ ቴስት ታደርጋላችሁ ማለት ነው። ኦልራይት ኤኒዌይስ እንግዲህ መጽሐፉ የክፍል ሩም ቲቸራችሁን ወይም የክፍል መምህራችሁን የሚያዘው ትዕዛዝ ነው። እናንተ ምን ማድረግ እንዳለባችሁ የሚያዛችሁ ነው። ሁሉንም እያየ ነው ስለምናልፍ ነው ይሄንን አብሬ እያየሁት ያለሁት። So, organic molecule include carbohydrate, lipid, protein and nucleic acid are made up of a small and single molecular unit which is called monomer. ኦርጋኒክ ሞለኪውል የምንላቸው እንግዲህ ካርቦሃይድሬትን ይዟል፣ ሊፒድ ይዟል፣ ፕሮቲን ይዟል፣ ኒውክሊክ አሲድ ይዟል።
እነዚህ አራቱ ኦርጋኒክ ሞለኪውል የተሰሩት ደግሞ ስሞል ኤንድ ሲንግል ሞለኪውላር ዩኒት አለ። እሱ ሞኖመር ተብሎ ይጠራል። ሞኖመር Monomers are connected by strong covalent bond to create polymer. ሞኖመር ስንል እንግዲህ ምን ልበላችሁ፣ ለምሳሌ አንድ ቲሹ የተሰራው ከተለያዩ ሴሎች ነው አይደል? የተለያዩ ሴሎች በአንድ ላይ ሆነው አንድን ቲሹ መስራት ይችላሉ። የተለያዩ ቲሹዎች በአንድ ላይ ሆነው የሆነን ኦርጋን መስራት ይችላሉ። የተለያየ ኦርጋን በአንድ ላይ ሆኖ አንድን ኦርጋን ሲስተም መስራት ይችላል። የተለያየ ኦርጋን ሲስተም ደግሞ አንድን አካል ወይም ኦርጋኒዝም መስራት ይችላል ተብላችሁ ተምራችኋል። ኦኬ ላይክ ዳት እዚህ ጋር ያለው ካርቦሃይድሬት ከተለያዩ ሞኖመሮች ነው የሚሰራው። ሊፒድም ልክ እንደዛው፣ ፕሮቲንም ኒኩሊክ አሲድም ልክ እንደዛው ማለት ነው። ኮኔክትድ የሆኑት እርስ በርሳቸው ደግሞ ስትሮንግ ኮቫለንት ቦንድ አለ። ስትሮንግ ኮቫለንት ቦንድ። ስለዚህ ሞኖመር ማለት አንድ ሲንግል ዩኒት ነው። ፖሊመር ስንል ደግሞ መልቲፕል ዩኒቶች በአንድ ላይ ሆነው የሚፈጥሩት እንደማለት ነው። ኦልራይት polymers are long chains of molecules formed of many single unit bonded one after another። እንግዲህ ፖሊመር የሚባለው የተለያዩ ሞኖመሮች በአንድ ላይ በኮቫለንት ቦንድ ተያይዘው የሚፈጥሩት ቻይን ነው ማለት ነው። እዚህ ጋር ኤሌመንትስ ኤንድ ሞኖመር ፎርምድ ኦርጋኒክ ሞለኪውልስ ይላል። ለምሳሌ ፕሮቲን አለ፣ ሊፒድ አለ፣ ካርቦሃይድሬት አለ፣ ኤንድ ኒኩሊክ አሲድ አለ። ሶ ኤሌመንትስ ፎርምድ ኢን ዘ ሞለኪውል ሞለኪውሉን የሰሩት እንግዲህ ፕሮቲን የተሰራው ከካርበን፣ ከሃይድሮጅን፣ ከኦክሲጅን እና ከናይትሮጅን ምን ይዟል? CHON ይዟል ማለት ነው። ሞኖመሩ አሚኖ አሲድ ይባላል። የተለያዩ አሚኖ አሲዶች በአንድ ላይ ሆነው ፕሮቲን መስራት ይችላሉ ማለት ነው። ስለዚህ ፕሮቲን የሚሰራው ከአሚኖ አሲድ ነው፣ ወይም አሚኖ አሲድ is the functional unit of ፕሮቲን ማለት ነው። ፕሮቲን and ሊፒድ ደግሞ ከናይትሮጅን ውጭ ማለት ነው CHO ነው። ሞኖመሮች ሁለት ናቸው፣ ግላይሴሮል and ፋቲ አሲድ የሚባሉ ናቸው። በአንድ ላይ ሆነው ሊፒድን ወይም ቅባትን ሊሰጡን የሚችሉ ማለት ነው። ካርቦሃይድሬትም ስንመጣ ልክ እንደ ሊፒድ ነው፣ ከካርበን ሃይድሮጅን እና ከኦክሲጅን የተሰራው። ሞኖመሮች እንግዲህ ሞኖሳካራይድስ አሉ፣ ግሉኮስ አለ፣ ጋላክቶስ አለ፣ ፍራክቶስ አለ። እነዚህ ሞኖመር ይባላሉ። እነዚህ ሞኖመሮች በአንድ ላይ ሆነው ካርቦሃይድሬትን ይፈጥራሉ ማለት ነው። ኦኬ ኤንድ ኒኩሊክ አሲድ የተሰራው አሁንም ሌላኛ ተጨማሪ ኤሌመንት ጨምሯል፣ CHONP አያችሁ። ስለዚህ በነምበር ኦፍ ኤሌመንት የሚበዛው ማን ነው? ኒኩሊክ አሲድ ነው። ሞኖመሩ ማን ነው? ኒኩሊዮታይድ የሚባል ሞኖመር ነው፣ በአንድ ላይ ሆኖ ኒኩሊክ አሲድን ሊሰጥ የሚችለው። ሶ ጋይስ እዚህ ጋር ያለው ኮንሰፕት ክሊር ካልሆነ ወይም ግልጽ ካልሆነላችሁ፣ ፖሊመር ምንድነው ሞኖመር ምንድነው የሚለውን ካልገባችሁ ከስር ላይ እያንዳንዱ ካርቦሃይድሬት ምንድነው፣ ፕሮቲን ምንድነው፣ ሊፒድ ምንድነው፣ ኒኩሊክ አሲድ ምንድነው የሚለውን ዲቴል ስናየው በደንብ ትረዱታላችሁ ማለት ነው። Carbohydrates are macromolecules with which most consumers are somewhat familiar። ምን አይነት ሞለኪውል ነው? ማክሮ ሞለኪውል። እንግዲህ ማክሮ እና ማይክሮ የሚባል ሞለኪውል አለ እና ብዙዎች የሚያውቁት ነው ካርቦሃይድሬት የሚባል። To lose weight, some individuals adhere to low carbohydrate diet. Athletes, in contrast, often use more carbohydrate before important competition to ensure that they have sufficient energy to compete at a high level። ስለዚህ የካርቦሃይድሬት የሚባለው እንግዲህ ከምግብ ወይም ከዳይት ውስጥ የሚመደብ ሲሆን ኃይልና ሙቀት ሰጭ ምግብ የምንለው ማለት ነው። ኃይልና ሙቀት ሰጭ ምግብ። ስለዚህ ሰዎች ክብደት ለመቀነስ ሲፈልጉ ሎው አማውንት ኦፍ ካርቦሃይድሬት ይጠቀማሉ በምግባቸው ውስጥ ማለት ነው። አትሌቶች በሌላ በኩል ደግሞ ሃይ አማውንት ኦፍ ካርቦሃይድሬት ይወስዳሉ፣ ቢኮዝ ከባድ የሚባል ኃይል ስለሚያስፈልጋቸው ማለት ነው። ሶ ኃይልና ሙቀት የሚሰጥ ምግብ ስለሆነ ከውድድር በፊት ካርቦሃይድሬት ማግኘት መቻል አለባቸው ማለት ነው፣ ኢነርጂ ለማግኘት። ካርቦሃይድሬትስ አር ኢን ፋክት አን ኢሴንሻል ፓርት ኦፍ አወር ዳይት። ግሬንስ፣ ፍሩትስ፣ ቬጅቴብልስ አር ኦል ናቹራል ሶርስ ኦፍ ካርቦሃይድሬት። ካርቦሃይድሬት እንግዲህ በምግባችን ውስጥ እጅግ በጣም አስፈላጊ የሚባለው ንጥረ ነገር ነው ማለት ይቻላል። ጥራጥሬዎች፣ ፍራፍሬዎች፣ የጓሮ አትክልቶች ምናምን እዛ ውስጥ እንግዲህ ካርቦሃይድሬት በከፍተኛ መጠን
እንዳለ ያስረዳል ማለት ነው። Carbohydrates provide energy to the body, particularly through glucose. Simpler sugar. Look, carbohydrates provide energy to the body, particularly through glucose, which is a simple sugar. እዚህ ጋር ክሊር ለማድረግ ያክል ምን መሰላችሁ? ካርቦሃይድሬት የሚባለው ኃይልና ሙቀት ሰጪ የሚባለው ምግብ እንግዲህ which is macro molecule ነው ወይም ኮምፕሌክስ የሆነ ፉድ አይተም ነው። ሰውነታችን ቀጥታ እሱን አብዞርብ አድርጎ ሊጠቀሙ አይችልም። ስለዚህ ወደ ሲምፕለር ፎርም መቀየር አለበት። ከሚቀየርባቸው ሲምፕለር ፎርሞች መካከል አንደኛው ግሉኮስ ነው። ግሉኮስ ወይም ደግሞ ሲምፕል ሱጋር ይባላል። እሱ ምግቡ ተበላ፣ ለምሳሌ ዳቦ እንብላ። ዳቦ እንግዲህ ካርቦሃይድሬት ከሚባሉ ምግቦች መካከል ነው። ዳቦን ቀጥታ እንደበላ ነው ዳቦ ወደ ሰውነታችን ሊገባ አይችልም። ስለዚህ ያ ዳቦ በተለያዩ ፕሮሰሶች ወደ ግሉኮስ መቀየር መቻል አለበት። ሲምፕል ሱጋር ማለት ነው። ስለዚህ እሱ ቀጥታ ወደ ሰውነታችን መግባት ይችላል። ወይም ደግሞ ግሉኮስን ቀጥታ ማግኘት ተቻል ምንም መጠጣት ወይም መመገብ አያስፈልግም። ግሉኮሱ ራሱ የተጣራውን ካገኛል። ሆስፒታል ላይ ታችቶ ሆነ የሆነ ሰው ተታመመ ታኝቶ ታሞ ከተኛ ጀስት እጁ ጋር ይሰካለትና በደም ስሩ አማካኝነት ያ ፈሳሽ የመሰለ ውሃ የሚመስል ነገር ግሉኮስ ተብሎ ወደ ሰውነቱ እንዲገባ ይደረጋል። አሁን ያ ኦልሬዲ ወደ ሰውነታችን መቀላቀል የሚችል የተጣራ መጨረሻ ደረጃ ላይ የደረሰ ሱገር ስለሆነ ምንም ፕሮሰስ አያስፈልገው። ለዛ ነው ቀጥታ ከደማችን ጋር እንዲቀላቀል ተደርጎ የሚሰጣ። Carbohydrates also have other important function in human, animal and plant. Some carbohydrate-rich food items are given below. እንግዲህ እዚህ ጋር የተዘረዘሩ ምግቦች አሉ። እነዚህ ፉድ አይተሞች በሙሉ በካርቦሃይድሬት የበለጸጉ ምግቦች ናቸው ማለት ነው። ኦኬ፣ የተለያዩ ጥራጥሬዎችን እያያችሁ ነው። ዳቦ ምናምን እያያችሁ ነው። ብርቱካን ይታያችኋል፣ ሙዝ ይታያችኋል። ብዙ ነገሮች እዚህ ጋር ሩዝ ነገር ይታያል፣ በቆሎ፣ ድንች ምናምን ነገር። ኦኬ፣ እነዚህ በሙሉ በካርቦሃይድሬት የበለጸጉ ወይም ደግሞ ፉድ አይተምስ ሪች ኢን ካርቦሃይድሬት ይላቸዋል። Carbohydrates are made of three major elements: carbon, hydrogen and oxygen. ኦኬ፣ ካርቦሃይድሬት የሚባለው የምግብ አይተም የተሰራው ከሶስት ኤሌመንቶች ነው፣ ከካርበን፣ ከሃይድሮጅን እና ከኦክሲጅን። In carbohydrate, the ratio of hydrogen to oxygen is 2:1. ኦኬ፣ ሁለት እጅ ሃይድሮጅን አንድ እጅ ኦክሲጅን ነው ማለት ነው። ልክ እንደ ዋተር ማለት ነው። ዋተር H2O ነው አይደለ? H2O ሁለት ሃይድሮጅን አንድ ኦክሲጅን አለ። ሬሽዮ ልክ እንደዛ ማለት ነው። እዚህ ጋር there are three main groups of carbohydrate: monosaccharide, disaccharide and polysaccharide. ኦኬ፣ ካርቦሃይድሬት እንግዲህ ስንት ግሩፖች አሉ? ሶስት ግሩፖች አሉት። ሞኖሳካራይድ፣ ዳይሳካራይድ ኤንድ ፖሊሳካራይድ። ሞኖ ማለት እንግዲህ ሲንግል ወይም ዩኒ ማለት ነው፣ ወይም አንድ ማለት ነው። ዳይ ማለት እዚህ ጋር ሁለት ማለት ነው። ፖሊ ማለት ከሁለት በላይ ማለት ነው። ሶ የመጀመሪያው ሞኖሳካራይድ ነው። ሞኖሳካራይድስ አር ሞለኪውልስ ዛት ኮንቴን ኦንሊ ዋን ሱገር ዩኒት። አያችሁ፣ አንድ ሱገር ዩኒት ከያዘ ዛት ሞኖሳካራይድ ተብሎ ይጠራል። Sugars dissolve in quickly in water, forming a sweet tasting solution. Monosaccharides have a general formula: CH2O, CH2ON, CnH2nOn, where n refers to the number of carbon. እዩ እዚህ ጋር CH2O አለ አይደለ? n ማለት number of carbon የምታመላክታት ወይዘር n 1 ሊሆን ይችላል፣ 2 ሊሆን ይችላል፣ 3 ሊሆን ይችላል። ዲፔንድስ ኦን ዘ ኮንዲሽን ማለት ነው። እዚህ ጋርም CN C2 ሊሆን ይችላል። H2N ዛት ሚንስ 2N ሆነ ማለት እዚህ ጋር 2 ባደረገው ይሄ 4 ይሆናል ማለት ነው። ON N እንግዲህ ነምበር ኦፍ ካርበን ነው። In monosaccharide, the ratio of the carbon to hydrogen to oxygen is 1:2:1. ስለዚህ the ratio of carbon and oxygen the same ነው ማለት ነው። አንድ ነው። ኦክሲጅን ሃይድሮጅኑ ግን ዳብል ይሆናል። ስለዚህ ካርበን አንድ እጅ ሁለት እጅ ሃይድሮጅን ኤንድ አንድ እጅ አሁንም ኦክሲጅን ማለት ነው። ሬሾ በምን ጊዜ? በሞኖሳካራይድ ጊዜ። Monosaccharides are made up of a single sugar molecules
the term mono refers to one እንግዲህ እንደነገርኳችሁ ሞኖ ማለት one ማለት ነው ብያችኋለሁ። when categorizing monosaccharide based on the number of carbon atoms in each molecule the following are the most common. የመጀመሪያው ትራዮሰስ ማለት 3C ወይም 3 ካርበን ያለው። ሁለተኛው ፔንቶሰስ 5 ካርበን ያለው and ሶስተኛው ደግሞ ሄክሶሰስ 6 ካርበን ያለው። እንግዲህ ትራይ ማለት 3 ማለት ነው። ፔንት ማለት 5 ነው። ሄክስ ማለት ደግሞ 6 ነው። ስለዚህ ኮመንሊ ሞኖሳካራይድ 3 ካርበን ያላቸው 5 ካርበን ያላቸው እና 6 ካርበን ያላቸው ብሎ መክፈል ይቻላል። ኦልራይት ለምሳሌ እዚህ ጋር እንደምታዩት 6 ካርበን ያለው ነው ይሄ C6H12O6 ይሄ ግሉኮስ ይባላል። ግሉኮስ ተብሎ ይጠራል። ከዚህ ቀደም ካወቃችሁ C6H12O6 ግሉኮስ የሚባል ሞኖሳካራይድ ነው። is the chemical formula for hexose sugar. This refers to the molecular formula. It is also useful to show how the atoms are arranged, which can be done with the diagram known as the structural formula. Structural formula እንግዲህ እዚህ ጋር ነው እንደምታዩት። ግሉኮስ አሁን ይሄ ነው ግሉኮስ ማለት structural formula. The structural formula of most common monosaccharide glucose, galactose and fructose are shown in the figure. እዚህ ፊገር ላይ ተቀምጧል። Despite having identical chemical formulas, that is C6H12O6, glucose, galactose and fructose differ structurally and chemically, which are known as isomer ተብሎ ይጠራል due to the different atom position in the carbon chain. እዚህ ጋር ጋይስ አንድ ማስተካከል ያለብኝ ነገር C6H12O6 ኮመንሊ ግሉኮስ እንለዋለን እንጂ ይህ ፎርሙላ ለሌሎችም ይሆናል፣ ለጋላክቶስ እና ለፍራክቶስም ይሆናል። ስለዚህ C6H12O6 የሚባለው ኬሚካል ፎርሙላ የማን ነው ከተባላችሁ ሜቢ ማይንዳችሁ ላይ የሚመጣው ግሉኮስ የሚል ይሆናል፣ ሞስት ኮመንሊ የምንጠቀመው ስለሆነ ማለት ነው። ግን ከግሉኮስም ሌላ የጋላክቶስም ሊሆን ይችላል፣ የፍራክቶስም ሊሆን ይችላል። ጋላክቶስ፣ ፍራክቶስ እና ግሉኮስ የሚለያዩት ታዲያ በምንድን ነው ካል በስትራክቸራቸው ነው። በስትራክቸራቸው ኦኬ፣ ስትራክቸራቸውን ይዩት። እዚህ ጋር ስትራክቸራቸውን ይዩት። አሁን እዚህ ጋር ግሉኮስ፣ ጋላክቶስ እና ፍራክቶስ አለ። የግሉኮስ አሁን HCO ሁለቶቹ ተመሳሳይ ያላቸው አካል HC ዳብል ቦንድ ኦክሲጅን፣ HC ዳብል ቦንድ ኦክሲጅን። ከዛ ሁለቶችን ልዩነት እንፈልግ እስቲ የጋላክቶስን እና የግሉኮስን። እንደምታዩት ግሉኮስ ላይ አንድ ሃይድሮክሳይድ አዮን በስተግራ በኩል አለ፣ አንድ ብቻ ማለት ነው። ሃይድሮጅን አዮኗ ደግሞ አንድ በዚች በቀኝ በኩል አለች፣ ሌላው OH ነው። እዚህ ጋርም ስንመጣ ደግሞ ሁለት OH አዮኖች በስተግራ በኩል ኤንድ ሶስቱ ከላይ አንዷ ከታች ሁለቱ በስተቀኝ በኩል አሉ ነው። ሁለቱ ልዩነቱን አወቃችሁ፣ የግሉኮስ እና የጋላክቶስ። ፍራክቶስ ላይ ስንመጣ ግን ኢቭን ዳብል ቦንዱ ያለው ታች ነው። ከኦክሲጅን ጋር ያለው ዳብል ቦንዱ ታች ነው ያለው ማለት ነው። ከዛ በተጨማሪ ልክ እንደ ግሉኮስ አንድ OH አዮን ብቻ ነው በስተግራ በኩል ያለው፣ ሌሎቹ በስተቀኝ ነው ያሉት። ስለዚህ ስትራክቸራል ፎርሙላ ኦፍ ግሉኮስ፣ ጋላክቶስ ኤንድ ፍራክቶስ ነው። በዚህ ነው የሚለያዩት እንጂ ኬሚካል ፎርሙላቸው አንድ አይነት ነው። ተመሳሳይ ኬሚካል ፎርሙላ ያላቸው ኮምፓውንዶች ደግሞ አይዞመርስ ተብለው ይጠራሉ። አይዞመርስ። ሮል ኦፍ ሞኖሳካራይድ ኢን ሊቪንግ ኦርጋኒዝም፣ ሮላቸው ወይስ ጠቀሜታቸውስ ምንድን ነው? Monosaccharides are the simplest forms of sugar and most basic unit or monomer from which all carbohydrates are built. እንግዲህ ሞኖሳካራይድ የሚባሉ ሲምፕለስት ፎርምስ ኦፍ ሱገር ናቸው። እነዚህ ሞኖመር ይባላሉ። ሞኖመር አገልግሎታቸው እንግዲህ ካርቦሃይድሬትን ወይም የፖሊሳካራይድ የሆነው ወይም ደግሞ ኮምፕሌክስ የሆነውን ኮምፓውንድ ቢውልት ለማድረግ የሚያገለግሉ ናቸው ማለት ነው። ወይም ፖሊመሩን ማለት ነው። ፖሊመሩ እዚህ ጋር ካርቦሃይድሬት ነው። ሞኖመሩ ደግሞ ሞኖሳካራይዶች ናቸው ማለት ነው። They also play a very important role in living organisms. Major functions of monosaccharide include እንግዲህ ፋንክሽኖችን ስናይ እዚህ ጋር የተዘረዘሩ ሁለት አድቫንቴጆች ወይም እንትን አሉ ሮሎች አሏቸው። የመጀመሪያው as a source of energy and inspiration፣ እንደ ጉልበት ምንጭነት። This is due to a large number of carbon hydrogen bond. This bond can be broken to release a loss of energy, which is transferred to help
make ATP, that is adenosine triphosphate, from ADP adenosine diphosphate and phosphates ይላል። እዚህ ጋር ሶርስ ኦፍ ኢነርጂ ሆኖ ነው የሚያገለግል ላርጅ ነምበር ኦፍ ካርበን ሃይድሮጅን ቦንድ አለ። ይህን ቦንድ ብሬክ ለማድረግ a lot of ኢነርጂ ያስፈልጋል ማለት ነው። ኦራይት ኢነርጂስ በምን ፎርም ነው የሚቀመጠው ካለ ደግሞ in the form of ATP ATP ማለት adenosine triphosphate ማለት ነው። ኦኬ ሶ ATP ADP ምናምን የሚባሉ ነገሮችን ደግሞ I think ዩኒት 4 ይመስለኛል ዲቴል አለ ይሄ ነገር ኢነርጂ እንዴት ስቶር እንደሚደረግ ሰውነት ውስጥ The most important monosaccharide is energy metabolism is glucose. Most of the time እንግዲህ ለኢነርጂ ሶርስነት የምንጠቀመው ግሉኮስ ነው። ለዛ ነው እዚህ ጋር ፎርሙላው የግሉኮስ ነው ስላችሁ የነበረው ይሄ። ኦራይት ሁለተኛ as building block for large molecule ነው። እነዚህ ሞኖሳካራይዶች እንግዲህ ፖሊመር ሞኖመር ስለሆኑ ፖሊመሮችን ወይም ላርጅ ሞለኪውልን ለመስራት ያገለግላሉ። For example, glucose is used to make up polysaccharide, starch, glycogen and cellulose. አያችሁ ግሉኮስ የሚባሉ የተለያዩ ሞለኪውሎች በአንድ ላይ ሆነው ፖሊሳካራይድ መፍጠር ይችላሉ። ማን የሚባል ፖሊሳካራይድ? ስታርች፣ ግላይኮጅን፣ ሴሉለስ የሚባለው። Ribose also known as pentose sugar is one of the molecule used to make RNA, that is ribonucleic acid and ATP. ማን የሚባለው ራይቦስ ወይም ፔንቶስ ሱገር የሚባለው ደግሞ ሲምፕለስት ሱገር ነው። ሲምፕለስት ሱገር ወይም ሞኖሳካራይድ ነው። አገልግሎቱ ኮምፕሌክስ የሆነውን አርኤንኤ ወይም ራይቦኒኩሊክ አሲድን ለመስራት ይጠቅማል ማለት ነው። እንዲሁም ኤቲፒን አድኖሳይን ትራይፎስፌት። ዳይኦክሲራይቦስ also pentose sugar is one of the molecules used to make DNA. DNA ሲባል ሰምታችሁ ታውቃላችሁ። እሱም ፎርም ለማድረግ ያገለግላል ማለት ነው። ዳይራይቦኒኩሊክ አሲድ ማለት ነው ዲኤንኤ ማለት። ስለዚህ ዲኤንኤ እና አርኤንኤ የራሳቸው የሆነ ዲፈረንስ አላቸው። የሚታይ ነገር ነው ወደታች እናየዋለን። ሌላው ቢ ዳይሰካራይድ ነው። እንግዲህ ሞኖሳካራይድን በዛው ካየን ዳይሰካራይድ ላይ እንገባለን። C12 H22 O11 አያችሁ። ስለዚህ ከሞኖሳካራይድ የተለየ ነው። ሞኖሳካራይድ እንዴት ነው ያልነው? C6 H12 O6 ነበር ያልነው። እዚህ ጋር እንደምታዩት ሃይድሮጅን እና ኦክሲጅኑ ዳብል ነው። ሃይድሮጅን 22 ኦክሲጅን 11. Disaccharides are formed of two monosaccharides. The three most common disaccharides are maltose, lactose and sucrose. ስለዚህ ከሁለት ሞኖሳካራይድ ከተሰራ which is called disaccharide እንለዋለን። ዳይ ማለት ሁለት ማለት ነው። ስለዚህ የዳይሳካራይድ ከሁለት ሞኖሳካራይዶች ነው የተሰራው። ሞስት ኮመን የምንላቸው ዳይሳካራይዶች ማልቶስ፣ ላክቶስ ኤንድ ስክሮስ ነው። ሰክሮስ። ስለዚህ ማልቶስ which is composed of glucose plus glucose ሁለት ግሉኮሶች በአንድ ላይ ሲጣመሩ ማልቶስን መስራት ይችላሉ። ማልቶስ ምናልባት ማልት ላይ ወይም የብቅል ላይ ያለው ጣፋጩ ነገር which is formed from two glucose። ላክቶስ ደግሞ ወተት ላይ የሚገኝ ነገር ነው። ላክቶስ which is formed glucose and galactose ከማንና ከማን? ከግሉኮስ እና ከጋላክቶስ። ስለዚህ ጥያቄ እንዴት ነው የምትጠየቁት? ግሉኮስ ፕላስ ግሉኮስ ማን ይሰጠናል? ማልቶስ። ግሉኮስ ፕላስ ጋላክቶስ ማን ይሰጠናል? ላክቶስ። ኤንድ ግሉኮስ ፕላስ ፍራክቶስ ማን ይሰጠናል? ሳክሮስ የሚለውን ነገር መለየት ያስፈልጋል ማለት ነው። ማልቶስ ኦር ማልት ሱገር አያችሁ፣ ማልት ሱገር ማልት ብቀር ነው is the product of breakdown of starch catalyzed by enzyme amylase። ማልቶስ እንግዲህ ማልት ሱገር ማለት ነው። እንዴት ነው ፕሮዲዩስ የሚደረገው? ስታርችን በኤንዛይም ብሬክዳውን ስናደርገው ምን በሚባል ኤንዛይም? አሚሊያስ በሚባል ኤንዛይም ማለት ነው። ኤንድ ሳክሮስ ስንመጣ ደግሞ is a transport sugar in plant and sugar that is commonly purchased in store። ከሱቅ መገዛት የሚችል ነው። ብዙ ጊዜ ፕላንቶች ውስጥ የምናገኘው ሱገር ነው። ላክቶስ ደግሞ is a sugar found in milk እንደነገርኳችሁ ወተት ላይ የሚገኝ ነው። It is an important dietary component. Alright? ወተት ላይ የሚገኘው ጣፋጩ ነገር
ወተት ስንጠጣ ይጣፍጠናል። ስለዚህ ምን የሚባል ነገር ስላለ ነው? ላክቶስ የሚባል ሱጋር ስላለው ነው ማለት ነው፣ ወይም ሲምፕል ሱጋር ስላለ ነው። ኦኬ እዚህ ጋር እንግዲህ ዳይሰካራይድ ነው እዚህ ጋር የምታዩት ስትራክቸር በሙሉ። የመጀመሪያው ማልቶስ አለ፣ ሁለተኛው ላክቶስ አለ፣ ሶስተኛው ስክሮስ አለ። ማልቶስ ማለት እንግዲህ ስትራክቸሩ ይሄን ነው የሚመስለው። ይሄ እዚህ ጋር ያከበብኩላችሁ ማለት ነው። ኦልራይት ልክ እንደዚህ ባለ ስድስት ጎን ነገር ተደርጎ ይሰራል። ከዛ እያንዳንዱ ላይ እነዚህ ሁለቱ ነገሮች ይሄኛው ማን ነው? አንደኛው ግሉኮስ ነው። ይሄኛው ምንድነው? ግሉኮስ ነው። ስለዚህ ሁለት ግሉኮሶች በአንድ ላይ ማንን መፍጠር ይችላሉ? ማልቶስን መፍጠር ይችላሉ ማለት ነው። ኤንድ አገን እዚህ ጋር የምታዩት ደግሞ ላክቶስ ነው። ላክቶስ እስከዚህ ድረስ ያለው ማለት ነው። ላክቶስ አንደኛው ምንድነው? ግሉኮስ ነው። ግሉኮስ አይታችሁ ከሆነ ይሄ ስትራክቸር እና ስትራክቸር ደሴም ነው። ይሄኛው ደግሞ ማን ነው ካልን ፍራክቶስ ነው። በእርግጥ ፍራክቶስ እና ግሉኮስ ተመሳሳይ የሆነ ስትራክቸራል ፎርሙላ ነው ያላቸው ኤክሴፕት ከአሬንጅመንታቸው ውጭ ማለት ነው። ከአሬንጅመንታቸው ውጭ ወይራስ መጨረሻ ላይ የምናገኘው ደግሞ ሳክሮስ ነው። ሳክሮስ ከግሉኮስ እና ከፍራክቶስ የተሰራ ነው። ይሄኛው ጋላክቶስ ነው። ይሄኛው ግሉኮስ ነው። እዚህ ጋር ግሉኮስ ነው፣ እዚህ ጋር ፍራክቶስ ነው ማለት ነው። ስለዚህ ሳክሮስ ከነዚህ ከሁለቱ ሞኖሳካራይዶች ነው የተሰራው ማለት ነው። ሰው ምናልባት ስትራክቸሩን መያዝ አስፈላጊ ከሆነ ሁሎችም እንደምትዋቸው ስድስት ገጽ አላቸው። 6 ገጽ ኦኬ። እዚህ ጋር እንግዲህ አንድ ማወቅ ያለባችሁ ነገር ከኦክሲጅኑ በስተቀር አሁን ኦክሲጅን ታያችኋለች። እቺ ጎን ከዚች በስተቀር እዚች ጎን ላይ ማን አለች? ካርበን አለች። እዚች ጋር ካርበን አለች። እዚች ጠርዝ ላይ ካርበን አለች። እዚች ጋር ካርበን አለች። ቶታል 6 ካርበን ነው ያለው። 6 ካርበን because C6 H12 ስለሚል 12 ሃይድሮጅን አለ and O6 ይላል 6 ኦክሲጅን አለ። ኦክሲጅኑን ብትቆጥሩት እዚህ ጋር እንዳለ እዚህ 2 አለ፣ እዚህ 3 አለ፣ 4 አለ፣ 5 አለ፣ 6 አለ። ማን ነው 6 እዚህ ጋር? ስለዚህ በዛው አንደርስታንድ አድርጉት። የመጨረሻ ፖሊሳካራይድን እኔና እንጨርሳለን። ፖሊሳካራይድ C6H10O5N N እዚህ ጋር ነምበር ኦፍ ካርበን ነው። The most important polysaccharides are starch, glycogen and cellulose. Polysaccharides are made up of polymers of monomer glucose. Okay, polysaccharides እንግዲህ የሚሰሩት ከምንድን ነው ካል ከተለያዩ monomer of glucose ነው። Because glucose is primarily source of energy for cell. Living organisms must store it in the proper form. If glucose accumulates in the cell, it would dissolve and cause the cell's content to become overly concentrated, compromising the cell's osmotic property. Look, እንግዲህ ፖሊሳካራይዶች አሉ። ፖሊሳካራይድ የምንላቸው ስታርች፣ ግላይኮጅን እና ሴሉሎስ ነው። ፕራይመሪ ኤነርጂ ሶርስ የምንለው እንግዲህ ግሉኮስ ነው። እነዚህ ፖሊሳካራይዶች የተሰሩት ደግሞ ከግሉኮስ ነው። ዜን ግሉኮስ የሟሟ ስለሆነ ኦልሬዲ በቀላሉ ለጠቀሜታ የሚውል ወይም ለስራ የሚውል ስለሆነ እንዳይሟሟ ተደርጎ ኮምፕሌክስ በሆኑት ወይም ፖሊሳካራይድ በሆኑት ፎርሞች ይቀመጣል። በስታርች፣ በግላይኮጅን እንዲሁም በሴሉሎስ አማካኝነት ማለት ነው። ፕላንቶች ምግባቸውን ሲያዘጋጁ እንግዲህ ያ ግሉኮሱ ወደ ምን ይቀየራል? ወደ ስታርች፣ ወደ ማይሟሟ ኮምፕሌክስ ወደሆነ ነገር ማለት ነው። ስለዚህ ሳይሟሟ ምን ሳይል መቀመጥ ይችላል። ሴልም ላይ ልክ እንደዛው ነው። በሚያስፈልግበት ሰዓት ግን ብሬክዳውን እንዲደረግ ይደረጋል ማለት ነው። ግሉኮስ is a reactive molecule that would disrupt normal cell chemistry. Condensation reaction converts glucose into a storage polysaccharide. ምን የሚባል ሪአክሽን? ኮንደንሴሽን የሚባል ሪአክሽን ግሉኮስን ወደ ምን ይቀይረዋል? a storage polysaccharide ሆኖ ይቀየራል። በምን ሪአክሽን? በኮንደንሴሽን ሪአክሽን which is a convenient, compact, inert or unreactive and insoluble molecules
avoiding this issue ስለዚህ ኮንደንሴሽን ሪአክሽን በማካሄድ ግሉኮስን ወደ ፖሊሳካራይድ በመቀየር ሪአክሽን እንዳይካሄድ ወይም ደግሞ አንሪአክቲቭ የሆነ ኢንሶሉብል የሆነ ሞለኪውል እንዲሆን ያደርገዋል ማለት ነው። በዚህ ጊዜ እንግዲህ ኦስሞቲክ ፕሮፐርቲ የሚባለው ነገር ወይም ውስጥ ላይ ከሴሉ ጋር የሚፈጠሩ ነገሮች ወይም የሚፈጠሩ ችግሮች ይወገዳሉ ማለት ነው። ያ ማለት ከልክ በላይ የሆነ ግሉኮስ ከተከሰተ ወይም ከተፈጠረ ዜሮ ላይ ፕሮግራም The storage polysaccharide formed in starch is a starch in plant and glycogen in animal. Look, animal ላይ ግሉኮስ ስቶር የሚደረገው በምን ፎርም ነው? በግላይኮጅን ኢንሶሉብል በሆነ ወይ ማለት ነው። ፕላንት ላይ ደግሞ ስታርች። ስለዚህ ሁለት ነገር ያዙ። ስታርች ግሉኮስ ኢንሶሉብል ሆኖ የሚቀመጥበት ፎርም ሲሆን ግላይኮጅን ደግሞ ግሉኮስ ኢንሶሉብል ሆኖ የሚቀመጥበት ምን ላይ? አኒማል ላይ። የኛው ፕላንት ላይ ነው። ሶሉብል ከሆነ ምን ይፈጠራል ብለናል? ሪአክቲቭ ይሆንና አላስፈላጊ የሆነ ሪአክሽን ይካሄዳል ወይም ምንድነው የሚባለው? ይሄ ስኳር መጠን ሲበዛ ለምሳሌ ሰውነታችን ውስጥ ዲያቤተስ ማሊተስ የሚባል በሽታ ታውቃላችሁ? የስኳር በሽታ ምናምን እሱ እኮ ኦቨር የሆነ ግሉኮስ መጠቀም ነው ባይዘው። ስለዚህ ግሉካጎን የሚባል አለ ሰውነታችን ስፔሻሊ ሊቨር የሚባለው አካባቢ ይመስለኛል። ከዛ ግሉኮስ በሚያስፈልግበት ጊዜ እየተናደ ኢንሱሊን በሚባለው አማካኝነት እየተናደ ወደ ሰውነታችን ጥቅም ላይ ይውላል። ነገር ግን በማያስፈልግበት ጊዜ በግሉካጎን በግላይኮጅን አማካኝነት ስቶር ተደርጎ ይቀመጣል ማለት ነው። ግሉኮስ can be made available again quickly by an enzyme controlled reaction። ስለዚህ ግሉኮስ በሚያስፈልግበት ጊዜ ኤንዛይሞች አሉ። እነዚህ ኤንዛይሞች ብሬክ ዳውን እያደረጉ ኦኬ ስፔሻሊ ግላይኮጅን ወይም ደግሞ አኒማል ላይ ግሉኮስ ባስፈለገ ቁጥር ምን ይደረጋል? ይናዳል ወይም ብሬክ ዳውን እየተደረገ ለሰውነት አገልግሎት እንዲውል ይደረጋል ማለት ነው። ስታርች ግን ሞስት ኦፍ ዘ ታይም ፕላንቶች እንግዲህ ምግብ ስቶር የሚያደርጉት ብዙ ጊዜ ፍሬያቸው ላይ ነው። ስለዚህ ግሉኮሱ ምግብ የሚዘጋጀው መጀመሪያ ቅጠል ላይ ነው። ከቅጠል ወደ ፍሬው ይሄዳል። በምን አማካኝነት? ስታርች እየሆነ ይቀመጣል ማለት ነው። ከዛ ያን የሚጠቀሙ አኒማልሶች አሉ። እኛ ሰዎች ለምሳሌ ፕላንትን ያዘጋጁትን ምግብ እንወስዳለን። ስንወስድ ኢን ዘ ፎርም ኦፍ ስታርች ነው የምናገኘው። ለምሳሌ አሁን ምን ልበላችሁ፣ ብርቱካን ሊሆን ይችላል፣ ሙዝ ሊሆን ይችላል። ቀጥታ ስንመገበው ግሉኮስ አይደለም የምናገኘው፣ ኮምፕሌክስ የሆነውን ስታርች ነው የምንወስደው። ከወሰድነው በኋላ ግን ውስጥ ላይ ብሬክ ዳውን ሆኖ ወደ ግሉኮስ ይቀየርና ያ ግሉኮስ ደግሞ አጌን በግላይኮጅን ፎርም ይቀመጣል ማለት ነው። that is the process. alright ኦኬ ጋይስ እንደምንም ብለን 10 ደቂቃ እንታገስና ካርቦሃይድሬትን እንጨርስ። እዚህ ውስጥ ስታርች፣ ግላይኮጅን፣ ሴሉሎስ የሚባሉ እንግዲህ የካርቦሃይድሬት ክፍሎች ስለሆኑ ማለት ነው አንድ ፔጅ የምትሆነች። ከዛ ቀጥሎ የምናገኘው ሊፒድን ነው። ሊፒድን በሚቀጥለው በአራተኛው ክፍል እናየዋለን ማለት ነው። ስለዚህ እችን አንዷን ፔጅ አብረን እዚሁ እንጨርሳት፣ ለማጥናትም እንዲመች ለእናንተም ጭምር ማለት ነው። ዩቲዩብ ላይም ሰርች ለማድረግ እንዲመቻችሁ ማለት ነው ከሚቆራረጥ። ስለዚህ መጀመሪያ ላይ የምናገኘው እንግዲህ ስታርች ነው። C6H10O5N የሚል ፎርሙላ አለው። ስታርች ኢዝ አ ፕላንት ስቶርድ ፎርምስ ኦፍ ሱገር ነው። ስታርች ሲምፕሊ ሱገር ነው። ሱገሩ እንግዲህ ምንድን ነው ከተባለ ፕላንት ላይ ፕላንቶች ምግባቸውን ስቶር የሚያደርጉበት ኢንሶሉብል የሆነ ግሉኮስ ነው። ኦልራይት ኮምፕሌክስ የሆነ ማለት ነው። ስለዚህ ፕላንትስ ካን ፕሮዲውስ ግሉኮስ ኤንድ surplus glucose is stored as a starch in various plant components as root and seed። ሲድ ላይ ወይም ሩት ላይ ለምሳሌ ድንች ከሆነ አሁን የሚበላው ስሩ አካባቢ ስለሆነ ስሩ ላይ ነው ስታርቹ የሚቀመጠው። ፍሬያቸው ወይም ዘራቸው የሚበላ ደግሞ ሲዳቸው ላይ ይቀመጣል ማለት ነው። Animals ingest starch which is break down into a simpler molecule called glucose. The glucose can be subsequently absorbed by the cell። አሁን ፕላንቶች ስታርቹን አዘጋጁት ወይም ግሉኮሱን በስታርች ፎርም አስቀመጡት። እኛ አኒማልሶች ደግሞ ስታርቹን ወሰድነው። ከዛ ወደ ግሉኮስ ብሬክ ዳውን እናደርግና የሚያስፈልገን እንጠቀማለን። የማያስፈልገን ደግሞ ኮምፕሌክስ ወደ ሆነው ወደ ግላይኮጅን ይቀመጣል ተክቦ ወይም በአንድ ላይ ሆኖ ማለት ነው። ከዛ ስንፈልግ ከሱ እየናድን እኛ ሳይሆን ውስጥ ላይ ያለው ፕሮሰስ ኢንሱሊን ምናምን የሚባል ነገር አለ። እሱ
ምን ያደርገዋል ማለት ነው? ብሬክዳውን እያደረገ የሚያስፈልገውን ግሉኮስ እየወሰደ ለሰውነታችን ወይም ለሴሎቻችን ይሰጣል ማለት ነው። ዳት ኢዝ ስታርች ክሊር አድርጉት። ስታርች ለፕላንቶች ነው። ፕላንቶች ግሉኮስን ኢንሶሊብል ሆኖ ወይም እንዳይሟሟ አድርጎ የሚያስቀምጡበት ወይ ነው። እኛ የምንመገበው ቀጥታ ስታርችን ነው፣ ግሉኮስን አይደለም። ግሉኮስ ሰውነታችን ውስጥ ከገባ በኋላ በተለያዩ ኢንዛይሞች ብሬክዳውን ከሆነ በኋላ የምናገኘው ነው ጋይስ። ግላይኮጅን ምንድን ነው? C6H10O5 ከማን ጋር ተመሳሳይ ነው? አሁንም ከስታርች ጋር ተመሳሳይ የሆነ ፎርሙላ ነው ያለው። ግላይኮጅን which is made up of a monomer of glucose is the store forms of glucose in humans and other animals። አሁን የነገርኳችሁ ነው። ግላይኮጅን የሚባለው እንግዲህ መጀመሪያ ስታርችን ተጠቀምን ወይም በላህ ነው። ዜን ወደ ግሉኮስ ተቀየረ። ይህን ግሉኮስ ወደ ሴሎቻችን የሚያስፈልገውን ከወሰዱ በኋላ ቀሪውን በግላይኮጅን ፎርም ይቀመጣል ማለት ነው፣ ስቶር ይደረጋል። ስለዚህ ግላይኮጅን ዛኒማል አናሎጂ ኦፍ ስታርች ማለት ነው። is a highly branched polymers that is often stored in liver and muscle cell። የት ነው የሚቀመጠው? ሊቨር እና መስል ሴል ላይ ማለት ነው። so glycogen is break down to release glucose if glucose level is far። የግሉኮስ ሌቭል ሰውነታችን ውስጥ ያለው የግሉኮስ ሌቭል ወይም የስኳር መጠናችን ሲያንስ ግላይኮጅን ብሬክ ዳውን እየሆነ ይጨመራል ማለት ነው። that is the science። I think አንደርስታንድ አድርጋችሁ ተስፋ አደርጋለሁ። ሌላኛው ሴሉለስ ነው። ሴሉለስም ተመሳሳይ የሆነ ፎርሙላ ነው ያለው። ሴሉለስ is naturally occurring by biopolymers that is abundant. Plant cell walls are mostly made up of cellulose which provide structural supports of the cell. Wood and papers are examples of cellulosic material። ሴሉለስ ማለት ያ ሴሉል የሚባል የፕላንት ሴል ክፍል ታውቃላችሁ። ፕላንት ሴል እና አኒማል ሴል። ፕላንት ሴል እንግዲህ ውጨኛው ክፍል ሳፖርት የተደረገው በሴል ዌል ነው። ይህ ሴል ዌል ደግሞ የተሰራው ከሴሉለስ ነው። ኦኬ፣ ከሴሉለስ። ሴሉለስ ደግሞ ምንድን ነው? ካርቦሃይድሬት ነው። ሲምፕሊ ካርቦሃይድሬት ነው። ምን አይነት ካርቦሃይድሬት ካል? ፖሊሰካራይድ የሆነ ማለት ነው። ለምሳሌ እንጨትና ወረቀትን ብትወስዱ ከሴሉሎስቲክ ማቴሪያል የተሰራ። ስለዚህ ሴሉለስ ሜድ አፕ ኦፍ ግሉኮስ ሞኖመርስ ዛት አር ሊንክድ ቱጌዘር ኢን ግሉኮስ ሞለኪውልስ ባይ ካርበን አተም ቦንድ። በምን ቦንድ አለ? በካርበን አተም ቦንድ። ስለዚህ ሴሉዌልን በሉት ማነው ሴሉለስን በሉት ግላይኮጅን በሉት ስታርች በሉት የተሰራው ከምንድን ነው? ከግሉኮስ ነው ማለት ነው፣ ከግሉኮስ። ስለዚህ እዚህ ጋር ያለው ነገር በሙሉ የሚዋራው ስለሱ ነገር ነው። ኦራይት ኤቭሪ አዘር ግሉኮስ monomers in cellulose is densely packed as long extended chain. This is what a given cellulose is rigidity and high strength which are critical for plant cell. Dietary fiber in is cellulose that passes through our digestive system. While animals digest enzyme cannot break down the cellulose linkage in cellulose. Herbivores such as cow, buffalo, and horses can digest cellulose-rich grasses and use it as a food source. A certain bacteria live in these animals. Okay, የእንግዲህ ሀሳብ ላስረዳችሁ ምን እንደሆነ። አሁን አኒማልሶች ሌሎች አኒማሎች እና እኛ የተለያየን። እኛ ሰዎች የምንመገበው ምግብና ፕላንቶች ማነው እንስሳዎች የሚመገቡት ይለያያል። ለምሳሌ ሳር የሚበሉ እንስሳቶች አሉ። ለምሳሌ እንደ ቡፋሎ፣ እንደ ካው፣ ኦክስ ምናምን እንግዲህ ሳርን ቀጥታ ይበሉትና ዳይጀስት ያደርጉታል። ለምን ከተባለ ሴሉሎስን ዳይጀስት ሊያደርግ የሚችል ኢንዛይም ስላላቸው ነው። እኛ ግን ሳርን ቀጥታ እንብላ ብንል ወይም ደግሞ ገለባ የሚባለው ወይም እንስሳቶች የሚበሉት ምግብ እንመገብን ውስጣችን ላይ ዳይጀስት ሊያደርግልን የሚችል ወይም ሴሉሎስን ሊያደቅልን የሚችል ኢንዛይም የለም ማለት ነው። ዛት እዚህ ጋር ያለው ሀሳብ እሱ ነው። ስለዚህ ምን የሚባል ኢንዛይም ያስፈልጋል? ሴሉሊያስ የሚባል ኢንዛይም ያስፈልጋል። የሱስ ሴሉሊያስ የሚባለው ኢንዛይም የሚያገለግለው ምንድነው? ሴሉለስን ዲግራድ ለማድረግ ወይም ደግሞ ብሬክ ዳውን ለማድረግ የሚጠቅም ነው። ሞስት ኦፍ ዘ ታይም ምኖች ጋር አለ፣ አኒማልሶች ውስጥ አለ ማለት ነው። ከብቶች ላይ፣ በጎች ላይ፣ ፍየሎች ላይ፣ አህዮች፣ ፈረሶች ላይ ይሄ ኢንዛይም አለ ማለት ነው። ስለዚህ ቀጥታ ሳርን በመመገብ ሳር እንግዲህ በሴሉለስ የበለጸገ ምግብ ነው ማለት ነው። ለእንስሳቶች ብሬክ ዳውን የሚያደርግላቸው ኢንዛይም ስላለ በቀላሉ ይመገቡታል። እኛ ግን ምንም ትርጉም የለውም ብንበላው። ለምን ከተባለ ይሄ ኢንዛይም ሰውነታችን ውስጥ ስለሌለ ማለት ነው። ኢንስቴድ እኛ ምንድነው የምንመገበው ማለት ነው? እላይ ያለውን ስታርች የሚባለውን ስታርች። ኦኬ ስታርች
ስታርችን ብሬክ ዳውን ሊያደርግልን የሚችል ነው ያለን ኤንዛይም ማለት ነው በውስጣችን። ኦልራይት ሶ እዚህ ላይ ያለው ሀሳብም ስለዛ ነገር ነው የሚያወራ። ዛት ማች ኢምፖርታንት ነገር የለውም ውስጥ ላይ። ሌላው የመጨረሻው ሀሳብ ሜጀር ፋንክሽን ኦፍ ካርቦሃይድሬት፣ የካርቦሃይድሬት ፋንክሽን ምንድን ነው? ዘይ ሰርቭ አስ ዘ ፕራይመሪ ሶርስ ኦፍ ኢነርጂ ፎር ሞስት ኦርጋኒዝም። እንደምን እንደ ፕራይመሪ ሶርስ ኦፍ ኢነርጂ የመጀመሪያ የኢነርጂ ምንጭ ናቸው። ምኖች ካርቦሃይድሬቶች የጉልበት ምንጭ ናቸው። ግሉኮስ ኢን ፍሩት ጁስ፣ ላክቶስ ኢን ሚልክ፣ ስታርች ኢን ዌት ፖቴቶ ራይዝ ኢትስ ኢዝ ዲፈረንት ፎርምስ ኦፍ ካርቦሃይድሬት ዳት ዊ ሃርቨስት ኢነርጂ ፍሮም። አያችሁ፣ ግሉኮስ ከፍሩት ጁስ ልናገኝ እንችላለን። ላክቶስን ከወተት ልናገኝ እንችላለን። ስታርችን ከስንዴ ከድንች እና ከሩዝ ልናገኝ እንችላለን። እነዚህ እንግዲህ የተለያዩ የካርቦሃይድሬት ምንጮች ናቸው እያለ ነው። ስለዚህ ለኢነርጂ ሶርስ ያገለግላል። ሁለተኛ ዘይ አክት አስ ስቶሬጅ ፎርም ኦፍ ኢነርጂ ኢን ዘ ቦዲ። ኦኬ ሰውነት ውስጥ ወይም የሆነ አካል ውስጥ ኢነርጂን ስቶር ለማድረግ ለምሳሌ ፕላንቶች ስታርችን ይጠቀሙታል እንደ ስቶሬጅ፣ እንስሳት ደግሞ ግላይኮጅን ይጠቀሙታል ማለት ነው። ግላይኮጅን starch store energy for plant. In animal, it is catalyzed by the enzyme amylase found in saliva to fulfill the energy requirement. ስለዚህ ስታርች ፕላንት ላይ ስቶር የተደረገ ኤነርጂ ነው። አኒማሎች ይህን ስታርች ይበሉታል፣ እኛ ሰዎችን ጨምሮ ማለት ነው። ከዛ አፋችን ላይ ጀምሮ ሳሊቫ ወይም ምራቅ ውስጥ አሚሊያንስ የሚባል ኤንዛይም አለ፣ መድቀቅ ይጀምራል ማለት ነው። ደቆ ወዴት ነው የሚቀየረው? ወደ ግሉኮስ ማለት ነው። ግላይኮጅን is a polysaccharide form, food reserves of animal, bacteria and fungi. Okay, animal ላይ ባክቴሪያ ላይ እና ፈንጊ ላይ ምግብ ሪዘርቭ የሚደረግበት ወይም ስቶር የሚደረግበት ወይ ነው ግላይኮጅን የምንለው ግላይኮጅን። ስለዚህ ግላይኮጅን እኛ አኒማሎች ወይም ሰዎች ለምሳሌ ስታርችን ከበላን በኋላ ያ ስታርች ብሬክዳውን ይደረግና ሴሎቻችን ላይ ይገባል። ከልክ በላይ ግሉኮስ ካለ እንደገና ስቶር ይደረጋል። ስቶር የሚደረገው በምን ፎርም ነው? በግላይኮጅን ፎርም ነው። ስለዚህ ሱገር ሌቭላችን ሲቀንስ ወይም የግሉኮስ መጠን ሲቀንስ ከዚህ እየተናደ ወደ አስፈላጊው የሴል ክፍል ይሄዳል። that is the science guys. In mammals, glycogen is stored in liver, muscle as granular and particles up to 10% of liver mass and 1 up to 2 muscle masses. ማማል ወይም አጥቢዎች የሚባሉት እንግዲህ ግላይኮጅን የት ነው ስቶር የሚደረገው? ሊቨር ላይ ወይም ጣፊያ የምንለው ማን ነው ጉበት የምንለው ላይ እና ጀስት መስላችን ላይ ስቶር ይደረጋል። መስል ግላይኮጅን ሰፕላይስ ኢነርጂ ፎር መስል ኮንትራክሽን ዱሪንግ ኤክሰርሳይዝ። መስል ላይ የሚቀመጠው ግላይኮጅን መስል እንግዲህ ለእንቅስቃሴ ስለሆነ የሚያገለግለው በምንንቀሳቀስበት ጊዜ ስራ በምንሰራበት ጊዜ የግሉኮስ ሌቭላችን ካነሰ ወይም ጉልበት ካነሰን ከሱ እየተናደ ወይም ብሬክዳውን እየሆነ እንጠቀምበታለን ማለት ነው። ሶስተኛ ዘይ ሰርቭስ አስ ሴል ሜምብሬን ኮምፖነንትስ ዛት ሚዲየት ሰም ፎርምስ ኦፍ ኢንትራሴሉላር ኮሚኒኬሽን። እንደምን ያገለግላል? ሚዲየትስ ኦፍ ሰም ፎርምስ ኦፍ ኢንትራሴሉላር ኮሚኒኬሽን፣ እንደ ኮሚኒኬሽን ሆኖ ያገለግላል። ማን? ካርቦሃይድሬት። የመጨረሻው ዘይ ፎርም ስትራክቸራል ኮምፖነንትስ ኦፍ መኒ ኦርጋኒዝም ኢንክሉዲንግ ሴል ዌል ኦፍ ባክቴሪያ፣ ፈንጌ ኤንድ ኤግዞስካለትስ ኦፍ መኒ ኢንሴክትስ። አያችሁ፣ እንደ ስትራክቸራል ኮምፖነንት ለምሳሌ ሴል ዌል ኦፍ ፕላንት የተሰራው ከሴሉለስ ነው አይደል? የፈንጌም ልክ እንደዛው። ኤግዞስካላተን ወይም የኢንሴክቶች የውጨኛው ክፍልም ልክ እንደዛው። ቺቲን is involved in the formation of the fungal cell wall. የፈንጌ ሴል ዌል የተሰራው ከቺቲን ነው። whereas cellulose is an important component of ruminant diets. alright፣ ስለዚህ ይሄን ይመስላል ማለት ነው። የዛሬው ክላስ ይሄን ይመስል ነበረ። በሚቀጥለው በፓርት 4 ሊፒድ ጀምሮ የምናይ ይሆናል። እስከዛው ድረስ በያላችሁበት ሰላማችሁ ይብዛ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ። መልካም ጊዜ። ባይ ባይ።